ሰላም ጤና ይስጥልኝ ውድ የጤና ቃል ኤችዲ ቤተሰቦች እንደምን አላችሁ? ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ ጆሮ ደግፍ ይሰኛል ማለት ነው። እንግዲህ በህፃናት ላይ የሚከሰት ጆሮ ደግፍ ምንድን ነው ከሚለው ጀምሮ እስከ መፍትሄው ድረስ በዚህ ፕሮግራም እንዳሰሳለን ማለት ነው። እንግዲህ ቻናል እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ነገር ግን ተደራሽነቱ አሁንም በጣም ትንሽ ነው። እናንተ ሰብስክራይብ፣ ሼር፣ ኮመንት ባደረጋችሁ ቁጥር ተደራሽነታችን እየሰፋ ብዙ ቤተሰቦች እየጨመርን ስለምንሄድ ሰብስክራይብ በማድረግና የምንለቃቸውን ቪዲዮዎች ላይክ፣ እንደዚሁም ደግሞ ይሄ ፕሮግራም ይመለከተዋል ብላችሁ ለምታስቡት ሰው ሼር በማድረግ አጋርነታችሁን እንድታሳዩን በአክብሮት እጠይቃለሁ ማለት ነው። ወደ ፕሮግራማችን በምንመለስበት ጊዜ ጆሮ ደግፍ የምንለው በሽታ በብዛት የሚያጠቃው በጆሮአችን ስር የሚገኙትን ምራቅን የሚያመርቱትን የምራቅ አመንጪ ከረጢቶችን ሳሊቫሪ ግላንድ የሚባለው ማለት ነው በሕክምና አጠራሩ ሲሆን፣ ይህም እድሜያቸው ለትምህርት የደረሱ ልጆች ላይ ማምፕስ በሚባል ቫይረስ በበሽታው ከተጠቃ ሰው በሚስልበትና በሚያስነጥስበት ጊዜ ከላይኛው የመተንፈሻ አካል በሚወጣ ጠብታዎች ወደ ጤነኛ ሰው መተንፈሻ አካል በሚገባበት ጊዜ እንዲሁም በንክኪ ይተላለፋል ማለት ነው። እንደ የዓለም ድርጅት ወይም ደግሞ WHO አገላለጽ በአብዛኛው ይህ በሽታ በብዛት በአማካይ ከአምስት እስከ ዘጠኝ ዓመት የእድሜ ክልል ላይ ያሉ ህጻናት ላይ ይከሰታል ማለት ነው። ይህም በሽታ በተለያየ መንፈስ ክትባትን ያልወሰዱ ሰዎች ላይ ይስተዋላል። አጋላጭ ምክንያቶቹ ምንድን ናቸው የሚለውን በምናይበት ጊዜ መንፈስ ክትባት ያልወሰዱ ደካማ የበሽታ የመከላከል አቅም ወይም ደግሞ ኢሚዩን ዲፊሽንሲ ያላቸው ሰዎች ተጋላጭ ናቸው ማለት ነው። ምልክቶቹ ምንድን ናቸው የሚለውን ደግሞ በምናይበት ጊዜ ቫይረሱ በሰውነት ውስጥ ከገባ በኋላ የበሽታውን ምልክት እስከሚያሳይ ከሁለት እስከ ሶስት ሳምንት ጊዜ ሊቆይ ይችላል ማለት ነው። ከጆሮ ዝቅ ብሎ ባለው የፊት ክፍል እብጠት መኖር፣ ትኩሳት፣ በምራቅ ከረጢት አካባቢ የህመም ስሜት፣ በሚያኝኩበትና በሚወጡበት ጊዜ የህመም ስሜት መኖር፣ የራስ ምታት፣ የጡንቻ ህመም፣ ትኩሳት፣ የድካም ስሜት፣ የምግብ ፍላጎት መቀነስ፣ እነዚህ ምልክቶቹ ናቸው ማለት ነው። የሚያመጣው መዘዝ ምንድን ነው የሚለውን በምናይበት ጊዜ ማምፕስ በሽታ በሰውነታችን አካሎች ላይ የመቆጣት እና የማበጥ ችግር ሊያመጣ ይችላል። ለምሳሌ የወንድ የዘር ፍሬ መቆጣት፣ የሴት ዘር ማኩረቻ መቆጣት፣ በተለምዶ የማጅራት ገትር፣ የቆሽት መቆጣት፣ የመገጣጠሚያዎች መቆጣት፣ ለመስማት መሳን፣ እነዚህ ሊከሰቱ ይችላሉ ማለት ነው። የሚያመጣው መዘዝ ይሄ ነው። እንዴት መከላከል ይቻላል የሚለውን በምናይበት ጊዜ ወላጆች ልጆቻችሁን የመንፈስ ክትባት ወይም ደግሞ ኤምኤምአር ቫክሲን መውሰድ በተለይ እድሜያቸው ከ12 እስከ 15 ወር ህጻናት የመጀመሪያ ዙር፣ ከዛም ሁለተኛ ዙር ክትባት ደግሞ እድሜያቸው ከ4 እስከ 6 ክልል ሲሆኑ መውሰድ ከበሽታው ተጋላጭ እንዳይሆኑ ይረዳል ማለት ነው። ህክምናዎች ውስጥ ምንድን ናቸው? ምን ህክምና አለው የሚለውን በምናይበት ጊዜ ቫይረሱ ከሰው ወደ ሰው ተላላፊ ስለሆነ በበሽታው የተጠቃውን ሰው ቢያንስ ለይቶ ማቆየት፣ ፈሳሽ ነገሮችን በብዛት መውሰድ፣ አሲዳማ ምግቦችን ለምሳሌ እንደ ብርቱካንና ሎሚ አለመጠቀም፣ ብዙ ማኘክ፣ የሚፈልጉ ምግቦችን አለመመገብ። ማለት ብዙ ማኘክ የሚፈልጉ ምግቦች ይኖራሉ፣ እነዛም ምግቦች አለመመገብ። እንደዚሁም ደግሞ ህመም ካለ የህመም ማስታገሻ በሐኪም ትእዛዝ መውሰድ፣ ሞቅ ባለ ወይም ቀዝቀዝ ባለ ነገር እብጠቱ ላይ መያዝ፣ እንዲሁም ደግሞ በቂ ረፍት ማድረግ የህክምናው አካል ነው ማለት ነው። በቫይረሱ ምክንያት ተያያዥ መዘዞች ካሉ እንደ አስፈላጊነቱ ተኝቶ መታከም ሊጠበቅ ይችላል ማለት ነው። እንግዲህ በበሽታው በቫይረስ አማካኝነት የሚመጣ ስለሆነ ባክቴሪያ መጠቀም ምንም ጠቀሜታ የለውም ማለት ነው። ስለዚህ ልጆቻችሁን በተለይ ከዚህ ህመም መጠበቅ ይጠበቅባችኋል ማለት ነው። እንግዲህ ለምትወዱ ሰው በማጋራት ጤና ይብዛላችሁ ላለሁኝ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ ኮመንት ቦክሱ ላይ ብታስቀምጡልን እንዳየ ነው ምላሽ የምንሰጥባችሁ ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ በድጋሚ አመሰግናለሁኝ። እንደዚሁም ለልጆቻችሁ የምትፈልጉት ፕሮግራም ከፈለጋችሁ ኢታኒም ቲቪ የሚለውን ሰብስክራይብ ብታደርጉ ሞር ተጠቃሚ ትሆናላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ በድጋሚ አመሰግናለሁኝ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።